ሰላም ሰላም፣ እንዴት ናችሁ? ደህና የተከበራችሁ የቻናሌ ተከታታዮች ሁሉ ሰላም ሁሉ ፒስ። እኔ ያለሁላችሁ እግዚአብሔር ይመስገን ይሁን። ዛሬም በሌላ ቪዲዮ መጥቻለሁ። በዛሬ ቪዲዮ የምናየው እንዴት ዌብሳይት መክፈት እንችላለን የሚለውን ለጀማሪዎች አሳያችኋለሁ ማለት ነው። በጣም ቀልና ኢዚ በሆነ መልኩ ነው ማሳያችሁ። እንግዲህ ይህ ቪዲዮ ፓርት ዋን ነው። እንዴት ዌብሳይት መስራት እንችላለን፣ ኢትዮጵያ ውስጥ ሆነ ዌብሳይት እንዴት መክፈት እንችላለን የሚለውን ነው። ፓርት ቱ ላይ ደግሞ ማሳያችሁ እንዴት አድርገን ዌብሳይታችንን ሞኔታይዝ ማድረግ ወይም ደግሞ ብር ማስጀመር እንችላለን የሚለው ስፔሲፊክ አንድ በአንድ ነው ማሳያችሁ። እንደ ሌሎቹ ጀምሬ ወይም ተው ወይ ደግሞ አይነት ነገር ሳይሆን አንድ በአንድ የማሳያችሁ ነገር ነው የሚሆነው ማለት ነው። አሪፍ ትወዱታላችሁ ብዬ አስባለሁ። እንግዲህ ቪዲዮ ፓርት ዋን የመጀመሪያው ቪዲዮ ነው ማሳያችሁ። በቀጣይ ቀን ደግሞ ፓርት ቱን የማሳያችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ ፕሊዝ ሰብስክራይብ እና ላይክ ማድረጋችሁን አትርሱ። ላይክ ስታሩት በጣም ይጠቅመኛል፣ ለሌሎች ሰዎችም ሪኮማንድ ይሆናል ማለት ነው። እንዲሁም ደግሞ የሚያበረታታ ነገር ስለሆነ ነው። አዲስ የሆናችሁ ደግሞ ካላችሁ ፕሊዝ ሰብስክራይብ አድርጉ። ሁለተኛውን የዩቱብ ቻናሌንም ፕሊዝ ኮሜንት ላይ ፒን አድርጌ አስቀምጬላችኋለሁ ወይም ደግሞ ዲስክሪፕሽን ላይ አስቀምጬላችኋለሁ። በዛ የምለቀው ዩቱብ ቻናላችሁ የምታሳድጉበትን የተለያዩ ዌብሳይቶችን፣ ሶፍትዌሮችን በቃ ከተለምዶ ወጣ ባለመልኩ ማለት ነው በብር ግሩፕ ላይ ሰብ ፎር ሰብ የሚባል ግሩፕ ላይ በብር እየሸጡ 4000 ሰዓት በእንደዚህ ብር ከገዛችሁ እኛ እንሞላላችኋለን፣ ቪወር እንሸጥላችኋለን የሚሉትን ያንን ሶፍትዌር ማለት ነው በቀላል ሁኔታ እንዴት እናንተ ራሳችሁ በራሳችሁ ምንም ወጪ ሳታወጡ እንዴት መጠቀም ትችላላችሁ የሚለውን ሁሉ በሁለተኛው የዩቱብ ቻናሌ ባስልኤል ኤልያስ በሚባለው ሁለተኛው የዩቱብ ቻናሌ እዛ ላይ ታገኙታላችሁ። ቻናሉንም እንዳልኳችሁ ኮሜንት ላይ ፒን አድርጌላችኋለሁ፣ ዲስክሪፕሽን ላይ ማስቀምጥላችኋለሁ፣ እንደገና ደግሞ ቪዲዮ ማለቂያ መጨረሻ ላይ ኢንድ ስክሪን ላይ ማስቀምጥላችኋለሁ። ፕሊስ እየሄዳችሁ ያንን ቻናል ሰብስክራይብ እና ሰብስክራይብ ኮሜንት እያደረጋችሁ ደግፉኝ ማለት ነው። እስቲ አሁን ምን ይመስላል እንዴት ነው ቻናሉ መክፈት የሚችለውን ወደ ቪዲዮ እሺ ተመልካቾች፣ አሁን ቀጥታ በኮምፒውተራችሁ ወይ በሞባይላችሁ እንገባለን ማለት ነው። ከዛ ብሎገር ብለን እንገባለን። ብሎገር ብለን ከገባን በኋላ ሰርች እናደርጋለን ማለት ነው። ከዛም በኋላ እዚህ ሁለተኛው ላይ ብሎገር የሚል አለ፣ ሶስተኛው ላይ ሶሪ ብሎገር ዶት ኮም የሚል አለ። እሱ ላይ ትገባላችሁ ማለት ነው። ሌላ ሊንክ አይደለም የምትነኩት፣ ብሎገር ዶት ኮም የሚለው ላይ እሱ ላይ እንገባለን። ከዛ እዚህ ጋር ክሬት ዩር ብሎግ የሚል አለ፣ እሱን አንዴ ክሊክ እናደርጋለን። እሺ ተመልካቾች፣ ከዛም በኋላ እሱን ክሊክ አድርገን በኋላ እዚህ ጋር ሁለት እኔ ጂሜል የከፈትኳችሁ አሉ። እናንተም በሳይኒን በሆነ ጂሜል አካውንታችሁ እሱን ትነካላችሁ። ከዛም በኋላ አውቶማቲካሊ ዳይሬክት አድርጎ ሪዳይሬክት አድርጎ ያስገባችኋል ማለት ነው። ከዛ እዚህ ጋር ፓስወርድ አስገባ እያለ ነው። የጂሜልን ፓስወርድ እዚህ ጋር አስገባለታለሁኝ። እንደምታዩ ተመልካቾች፣ ሪዳይሬክት አድርጎ ወደዚህ አምጥቶኛ ማለት ነው። ከዛም በኋላ ቹዝ ኤኔም ፎር ዩር ብሎግ አለኝ ማለት ነው። ለብሎግ ምን አይነት ስም ነው መስጠት የምፈልጉ አለኝ። እኔ ምን እለዋለሁ? ሜክ መኒ ኦንላይን ኢን ኢትዮጵያ አልኩት። ሜክ መኒ ኦንላይን ኢን ኢትዮጵያ ካልኩት በኋላ እዚህ ጋ ኔክስት የሚላለ ኔክስት የምትለዋን እንነካለን። ከዛም በኋላ እዚህ ጋ ምን ያደርግልና ማለት ነው እንዴት የዌብሳይት ስም ዲስፕሌይ እንዲሆን የፈለግኳል፣ ምን አይነት ሊንክ እናስገባ። ለምሳሌ www.youtube.com እንደሚለው ያንተስ ምን ይሆን እያለ ነው። እኔ ፈልገው ሜክ መኒ ኢትዮጵያ ለዋለው ማለት ነው። ከዛም በኋላ እዚህ ጋር ይሄ ተይዟል እያለ ነው። ከዛ እኔ 13 አደረገዋለሁ፣ ቁጥር ጨምርበታለሁ። በዚህ ቁጥርም ኦኬ አንድ ለዋለው ዝም ብዬ። ይሄም ተይዟል እያለ ነው። ኦኬ ሶሪ፣ ስፔስ መኖር የለበትም። ከዛ ዝም ብዬ 13 እለዋለሁኝ። አሁን አቬላብል እንደሚሆን እርግጠኛ ነኝ። ያው አቬላብል ሆኗል ማለት ነው። ሜክ መኒ ብላችሁ ልክ እንደ ቴክስት እንደምጽፉት ስፔስ ምናምን እያደረጋችሁ ሳይሆን ጀስት በቃ ለምሳሌ www.youtube.com ምናምን እንደማትሉት ሁሉ እዚህ ጋም ቀጣጥላችሁ ነው የምጽፉት። ከዛም በኋላ እንዲህ ካረጋችሁ በኋላ እዚህ ጋር ኔክስት የሚላለ ኔክስት የምትለዋል አንዴ ክሊክ እናደርጋለን ማለት ነው። ከዛን አሁንም እዚህ ጋር ዲስፕሌይ እንዲሆን የምፈልገው ምን አይነት ስም ነው አለኝ። ከዛ ቀድም የጻፉትን ሜክ መኒ ኢትዮጵያ ብዬ ጻፍኩት ማለት ነው። ከዛ እዚህ ጋር ሜክ መኒ ኢትዮጵያ ካልኩት በኋላ እዚህ ጋር ፊኒሽ የምትላለች ፊኒሽ የምትለዋን አንድ ክሊክ አረኳት ማለት ነው። እንግዲህ እንደምትየት ሜክ መኒ ኢትዮጵያ የሚል ዌብሳይት ከፍቻለሁ ማለት ነው። ሜክ መኒ ኦንላይን ኢትዮጵያ የሚል ዌብሳይት ከፍቻለሁ። ከፈለጋችሁ ቪው ብሎግ የሚላለ ቪው ብሎግ የሚለው እሱን አንድ ክሊክ ስናደርገው ዌብሳይቱ ምን ሆነ ማለት ነው። የከፈትነው ዌብሳይት ይህንን ይመስላል ማለት ነው። እንደምታዩት ዜር ኢዝ ነቲንግ ሂር ይላል ማለት ነው። ምንም ነገር አላስገባውበትም ማለት ነው። ነገር ግን እዚህ ጋር የተለያዩ ቲሞች አሉ ማለት ነው። ቲም የሚለውን አንድ ነክታችሁ ያው እዚህ ጋር እንደምታዩት ብዙ አይነት ቲሞች አሉ። ዌብሳይታችሁ ምን አይነት ቲም አስገቡ ይላል። በጣም ብዙ አይነት አለ ማለት ነው። ከዚህ ውስጥ ደስ ያላችሁ ታስገባላችሁ። ፎር ኤግዛምፕል ለማሳየት ያክል ይሄኛው ተመቸኝ፣ ቴስቲ ትሬትስ የሚለው ይሄኛውን መረጥኩት ማለት ነው። ከዛም ከመረጣችሁት በኋላ
ቀጥታ ዝም ብሎ አይገባም። ወርታይ ዝቅጥልና እዚህ ጋር አፕላይ ሚላለ አፕላይ ሚለውን እሱን አንዴ ክሊክ ስናደርገው ቀጥታ ዌብሳይቱ ቲሙ ገባ ማለት ወደ ዌብሳይታችን ገባ ማለት ነው። ከዛ ኤዲት ማድረግ ብቻ ነው የሚጠበቀው ከኛ። ከዛ ምን እናደርጋለን እዚህ ጋር ቪው ብለን እስቲ ቪው ብሎግ ሚለውን የከፈትነው ዌብሳይት ምን ይመስላል ማለት ለማየት እዚህ ጋር ቪው ብሎግ ምትለዋን እሷን አንዴ ክሊክ እናደርግና ከዛ ምን እንደሚመስል አብረን የምናየው ማለት ነው። ያው እንግዲህ እንደምታዩት ሜክ ማኒ ኦንላይን ኢን ኢትዮጵያ የሚል ዌብሳይት እንደዚህ ከፍቻለሁ ማለት ነው። እዚህ ጋር ፎቶአችሁን ታስገባላችሁ። እዚህ ጋር የተለያዩ ነገሮች የምታስገቡበት ቦታ ነው። ነገር ግን እዚህ ጋር ዲስፕሌይ የሚያደርገው እንደ ተመልካች ስለሆነ እዚህ ጋር ምንም ነገር የለም ማለት ነው። ሶ ምን እናደርጋለን እነዚህ ነገሮች ለማስተካከል ሌአውት የምትለውን እሷን አንዴ ክሊክ እናደርጋለን። ከዛ እዚህ ጋር ሌአውት ሚለውን ከነካን በኋላ እነዚህ ቤክስ ቤክስ እናጥፋቸው። ቤክስ ቤክስ ካጠፋችሁ በኋላ አሁን እዚህ ጋር ዝቅ ብላችሁ የተለያዩ ነገሮችን ማስተካከል ትችላላችሁ። ዲሊት ማድረግ ትችላላችሁ። ከአድሰንሳችሁ ጋር ኮኔክት አድርጋችሁም ብር መስራት ትችሉበታላችሁ ማለት ነው። ከዛ አሁን ለምሳሌ እዚህ ጋር አቦት ሚ አለ። አቦት ሚ ምን የሚፈልገው ወደታች እንዲሆን ነው ካላችሁ ትችላላችሁ። ሌብልስ ሚል አለ፣ እሱንም ከፈለጋችሁ ወደ ላይ ማድረግ ትችላላችሁ። አይ አልፈልግም ካላችሁ ደግሞ ዲሊት ሁላ ማድረግ ትችላላችሁ ማለት ነው። እና ደግሞ እንዴት ነው ፖስት ማድረግ የምንችለው ካላችሁ ደግሞ ፖስት የምትላለች እዚህ ጋር ኒው ፖስትስ ሚል አለ። ኒው ፖስትስ ሚልን አንዴ ክሊክ ታደርጋላችሁ ማለት ነው። ሶሪ እዚህ ጋር አንዴ ሴቭ ላድርገው። ጀስት ኮንቴንቶችን ቀደም ስለነካከዋቸው ነው እዚህ ጋር ስለቀያየርኩት። እዚህ ጋር ሴቭ ወይ ደግሞ ኤክስ እያለኝ ነው። ጀስት እሺ ሴቭ ይበለው። ከዛ ሴቭ ካደረግነው በኋላ እዚህ ጋር ኒው ፖስት ሚል አለ። ኒው ፖስት የምትለዋን አንዴ ክሊክ እናደርጋታለን ማለት ነው። ከዛ እዚህ ጋር የፈለጋችሁትን ቴክስት መጻፍ ትችላላችሁ ማለት ነው። ለምሳሌ ሜክ መኒ ኦንላይን ሊሆን ይችላል። እንዲሁም ደግሞ ዩቱብ ቻናላችሁን ሁላ ማሳደግም ትችላላችሁ በዚህ ዌብሳይት ተጠቅማችሁ ማለት ነው። እዚህ ጋር ምን የሚላል ማለት ነው፣ ከላይ ክሊክ ስታደርጓት ዩቱብ ከኮምፒውተራችሁ ላይ ቪዲዮ መልቀቅ ነው የምፈልጉት ወይስ ከዩቱብ ላይ ይላል። እኔ ከዩቱብ ላይ ስለሆነ ዩቱብን እነካዋለሁ ማለት ነው። ዩቱብ የሚለውን ከነካችሁ በኋላ ሰርች የምትላለች፣ ሰርች የምትለውን ከነካችሁ በኋላ ከፈለጋችሁ የራሳችሁን የዩቱባችሁን ቪዲዮ ማስገባት ትችላላችሁ። አሁን ለምሳሌ ሜክ መኒ ኢን ኢትዮጵያ አልኩት። አይ ሆፕ የኔ ቪዲዮ አንደኛ ላይ እንደሚሆን ተስፋ አደርጋለሁ። ከዛ እንደዚህ ካደረጋችሁት በኋላ ኦኬ፣ እንደውም የአዲስ ሪቪው ነው የእሱ የመጀመሪያ ሆነው እዚህ ጋር ሁለተኛ ላይ ሆኗል። ከዛን የኔን እዚህ ጋር ክሊክ አድርገውና ሴሌክት አድርገዋለሁ ማለት ነው። እንደምታዩት እዚህ ጋር የኔን ቪዲዮ አስገባሁለት ማለት ነው። ከዛም በኋላ ከስር ደግሞ ምን ታደርጋላችሁ፣ የፈለጋችሁትን ቴክስት ማስገባት ትችላላችሁ ማለት ነው። ፈለጋችሁትን ቴክስት ማስገባት ትችላላችሁ። እንደዚህ እንደዚህ ስለ ዌብሳይቱ ምናምን ጀስት ኤግዛምፕል ነው። እኔ ዝም ብዬ ራንደምሊ ፊደሎችን እንጽፈው። ከዛ እንዲህ ካስገባችሁ በኋላ ምን እናደርጋለን፣ እዚህ ጋር ደግሞ ታይትል ትሰጡታላችሁ። ለምሳሌ ቪዲዮ ለቃችሁ ለቪዲዮ ታይትል እንደምትሰጡት ሜክ መኒ ኢትዮጵያ አልኩት፣ ኢትዮጵያ አልኩት ማለት ነው። ሜክ መኒ ኢትዮጵያ አልኩት። ከዛ እዚህ ጋር ፐብሊሽ እለዋለሁ ማለት ነው። ፐብሊሽ እለዋለሁ። ከዛ ኮንፊርም፣ እንደምታዩት ምን ሆኗል ማለት ነው። ተለቋል ማለት ነው። ተለቆልኛል። አሁን እስቲ ምን ይመስላል የሚለውን ለማየት ወደታች ዝቅና እዚህ ጋር ቪው ብሎግ ምትላለች። ቪው ብሎግ ምትለዋን አንዴ ክሊክ እናደርጋለን። እንደምታዩት እዚህ ጋር ቀጥታ ሜክ መኒ ኦንላይን ኢን ኢትዮጵያ የሚል ተከፍቷል ማለት ነው። ያው እዚህ ጋር እንደምታዩት ነው። ከዛም በኋላ እዚህ ጋር ሜክ መኒ ኢትዮጵያ የሚለውን እሱን አንዴ ክሊክ ስታደርጉት በዝርዝር እዚህ ጋር ያሳያችኋል ማለት ነው። ይኸው ዌብሳይታችሁ አለ። እዚህ ጋር ደግሞ ከስር የምትጽፉት ቴክስት እዚህ ጋር ይነበባል። ያው እኔ ራንደምሊ ቅድም እንደነገርኳችሁ ፊደል እንዳስገባሁት ፊደሎቹን እዚህ ጋር አስቀምጦልኛል ማለት ነው። ያው እንደምታዩት ነው፣ ዌብሳይት ነው እንግዲህ ይሄ የመጀመሪያው ፓርት ዋን ነው ማለት ነው። በፓርት ቱ ደግሞ እንዴት አድርገን ላይቭ ነው ማሳያችሁ፣ ብር እንዴት ማገናኘት እንደምንችል ነው ማሳያችሁ። ኤርኒንግ የሚለው ላይ ስንገባ ክሬት አድሰንስ አካውንት ይላል። እንግዲህ ከአድሰንስ ጋር ስናገናኘው ማለት ነው ችግሩ ምንድን ነው? የምትለቁት ለምሳሌ የምትለቁት ቪዲዮ በአማርኛ ቴክስቱን በአማርኛ ምናምን ነገር ብታደርጉት አድሰንስ አይቀበልም ማለት ነው። እንደገና ደግሞ በእንግሊዝኛ ማድረጋችሁት ራሱ አድሰንስ አዛ ነው ማለት ነው። ሊቀበላችሁ ላይቀበላችሁም ይችላል። እኔ አሁን ለምሳሌ 5 ጊዜ ዲስአፕሩቭ አድርጎብኛል ማለት ነው። ነገር ግን እንዴት አድርገን ማስታወቂያዎችን ከአድሰንስ ውጪ ሌላ ማስታወቂያ እንዴት አገናኝተን ብር መስራት እንደምችለው ማሳያችሁ። እንግዲህ ይህንን ነገር ሳሳያችሁ ለምሳሌ አድሰንስ በሁለት ቀን ሶስት ቀን እስከ ሳምንት እንደዚህ ሊሆን ይችላል። ያኛው ግን እውነቴን ነው የምነግራችሁ አንድ ሰከንድ ወይ ሁለት ሰከንድ አይፈጅም። በሁለት ወይ በአንድ ሰከንድ ውስጥ ከዌብሳይታችሁ ጋር ሊንክ አድርጋችሁ በዚህ ዌብሳይት ማለት ነው በጎን ከፈለጋችሁ በጎን ከፈለጋችሁ መሀል መሀሉ ማለት ነው ማስታወቂያ አስገብታችሁ ብር የምትሰሩበትን አሪፍ የሆነች አዲስ መረጃ አለች ማለት ነው። ብዙዎቻችሁ አታውቁትም፣ ነገር ግን ይህን መረጃ በቀጣይ ቪዲዮ መለቀላችሁ ይሆናል ማለት ነው።
ቪዲዮ ከተመቻችሁ ፕሊስ ሰብስክራይብ አድርጋችሁ አትርሱ። አዲሱን የዩቲዩብ ቻናሌን ፕሊስ ሰብስክራይብ አድርጉልኝ። በዚህ ዩቲዩብ ቻናል መለቀው የዩቲዩብ ማሳደጊያ ቱቶሪያሎች ነው። ላይክ በሶፍትዌር ለዩቲዩብ ግሩፕ ላይ ሰፖርት ሰብ ግሩፕ ላይ በብር ቪወር እንሸጥላችኋለን ማለት የሚሉትን እኔ እዚህ ጋር ዌብሳይቱን ራሱን እንዴት አርጋችሁ በዛ ሶፍትዌር ማለት ነው 4000 ሰዓታችሁን መጨመር የምትችሉበትን የአኒሜሽን ፊልም አሰራር የኦንላይን ስራዎችን በዚህኛው ባስሊ ኤሊያስ በሚባለው የዩቲዩብ ቻናሌን መለቀውና ፕሊስ ሰብስክራይብ አድርጉልኝ። ሰብስክራይብ ስታደርጉልኝ ለኔ ጥቅም ስላለው ነው ማለት ነው። ላይክም ኮሜንትም ካረጋችሁ ቻናሉ ያድጋል፣ እንዲሁም ደግሞ እኔም መበረታታበት ስለሆነ ፕሊስ ሰብስክራይብ እና ላይክ ማድረጋችሁ አትርሱ። ዋናውንም ቻናሌን እንደዛው ሰብስክራይብ ማድረጋችሁን እንዳረሱ ማለት ነው። በቀጣይ ቪዲዮ ደግሞ በሌላ ቱቶሪያል እስከምንገናኝ ሰላም ለእናንተ ይሁን። ቻው።